የልማት ባንክ ከዛሬ 8 ዓመት በፊት በኢትዮጵያ አዲስ የሆነው የሊዝ ፋይናንስ አገልግሎት ካስጀመረ በኋላ በርካቶች የእድሉ ተጠቃሚ እየሆኑ መጥተዋል። ባንኩ በተለይም ለአነስተኛና መካከለኛ ኢንተርፕራይዞች ለተሰማሩ በቢሊየን የሚገመት ገንዘብ ወጪ በማድረግ ማሽነሪዎችን እያቀረበ ይገኛል። የዚህ እድል ተጠቃሚ መሆን ከቻሉት ውስጥ ኤምኤፍ ብሎኬት ፋብሪካ አንዱ ነው። ማምረቻው ከሁለት ዓመት በፊት ነበር በወጣት መኮንን ፈንታው ሊመሰረት የቻለው። የተቋሙ ስራ አስኪያጅ ወጣት መኮንን ይህን ስራ ከመጀመሩ በፊት ቀደም ሲል የቢዝነስ ሐሳቦች ቢኖሩትም በፋይናንስና ማሽነሪ ችግር ወደ መሬት ለማውረድ ተቸግሮ ነበር። ከትንሽነቴ ጀምሮ ስራ ነበር። ይሄ ነው ትንሽ ነው ትልቅ ነው የሚባል ስራ ብዬም አላውቅም። ስራዎች እንዳለ እንደሚያስከብሩ አምናለሁ። ትምህርቴን እየተማርኩ ፓራራ አድርጌ ደግሞ ስራ ነበር። ነግን ነበር ዶሮ፣ እንቁላል ከክፍለ ሀገር ወደ አዲስ አበባ ያመጣው አሳራ ነበር። የተሻለ ለውጥን ሊያመጡ የሚችሉ አማራጮችን በመፈለግ በጊዜው የነበሩትን እድሎችንም ከመሞከር አልቦዘነም። ከጓደኞቹ በጋራ በመሆን ውጤታማ ስራዎች ለመስራት ተግባራዊ እንቅስቃሴ ለማድረግ ደጋፊ የፋይናንስ ተቋም በማፈላለግ ላይ ሳሉ ነበር ከልማት ባንክ የሊዝ ፋይናንሲንግ አገልግሎት ጋር ሊገናኙ የቻሉት። አጋጣሚ ሆኖ ልማት ባንክ ባመጣው ምርጫ ይህን አጋጣሚ ተጠቅሜ ይህን ማሽን አስመጥቼ ወደ ስራ ውስጥ ገብቻለሁ። ልማት ባንክ እንድገባ የገፋፋኝ ጓደኛዬ ነው። ከዛ በፊት ግን አጋጣሚውን አንድ ባንክ ሰራተኛ የምናውቀው ሰው በቅርበት ያለ ሰው እናንተ አሁን ስራ ላይ እንቅስቃሴ ስላላችሁ የተሻለ ስራ እኮ ከልማት ባንክ ጋር መስራት ትችላላችሁ። የተወሰነ 20% አዋጣችሁ የምትፈልጉትን ማሽነሪ የተለያዩ አይነት ነገር ላይ መግባት ትችላላችሁ ሲለን ሀሳቡ በጣም በሰዓቱ ግልጽ ስለነበረ ሀሳቡን ተቀብለን ወደ ስራ ገባን። ቀድሞ ጓደኞች የገቡ ከዛ በኋላ ደግሞ የእነሱን ውጤት ካየሁኝ በኋላ እኔም ወደዚህ ስራ ገባሁኝ ማለት ነው። በመጀመሪያ ደረጃ እኛ ኮንትሪቢዩት ያደረግነው ገንዘብ 20% ነው። እሱ 80%ን ከበር አድርጎ ከቦታው ላይ ገዝቶ አጓጉዞ እዚህ አንጥቶ ተክሎ ነው ያስረከበን እና በጣም ትልቅ የሆነ ድጋፍ ነው ያደረገልን። ወደ 12000 ምናምን ብሎኬት ያመርታል። ግዙፍ ብሎኬት ማምረቻ ነው። በ2014 ዓመተ ምህረት ስራው ሲጀመር በ15 ሰራተኞች ሲሆን ዛሬ ላይ ተቋሙ የገቢ አቅሙ ሲጨምር የሰራተኞችም ቁጥር ሊጨምር ችሏል። ኤምኤፍ ብሎኬት ማምረቻ ድርጅት ዛሬ ላይ ከ50 በላይ ለሚሆኑ ዜጎች የስራ እድል መፍጠር ችሏል። ስራ ውለህ ወደ ቤት ስትገባና ቤት ውስጥ ቀሩ ሙሉ ብትል በጣም የሰማይና የምድር ያህል ነው ልዩነቱ እና እኔ በጣም ደስተኛ ነኝ። ቤተሰብ በጥሩ ሁኔታ አስተዳድራለሁ። የምሰራው ኦፕሬተር የብሎኬት ማሽን ኦፕሬተር ነው። በያጅ ነኝ። እነኝን ነው የምሰራው። ስሰራ ከነበረበት አሁን ትንሽ የተሻለ ነገር ስለሆነ ቤተሰቤን አስተዳድርበታለሁ። እኔ መደሰታለሁ፣ ቤተሰቤንም አስደስታለሁ። አሁን ራሴን እየመራው ነኝ ያለሁት። ከበፊት የተሻለ አሁን ህይወቴን እየመራው ነው ያለሁት። ቀጣይ እቅዴ እንግዲህ ያው ራሴን በትምህርትም በስራም የተሻለ ነገር ላይ መገኘት ፈልጋለሁ። ትላንት በጥቂት ገንዘብና በሊዝ ፋይናንሲንግ ብድር የተጀመረው ብሎኬት ማምረት ስራ ዛሬ ላይ ከፍተኛ ካፒታል ማስመዝገብ እንደቻለ የተቋሙ መስራች ወጣት መኮንን ያነሳል። በቀጣይም ስራውን በማስፋፋትና አዳዲስ ዘመናዊ ማሽኖችን ተጠቅሞ የተለያዩ ምርቶችን በማምረት ለህብረተሰቡ ተጠቃሚ ለማድረግ እንደሚሰራ ማረጋግጧል። ካፒታላችን ወደ 30 ሚሊዮን ብር ደርሷል። መነሻችን 15 ሚሊዮን ምናምን ነበረ፣ አጠቃላይ ማሽኑ ግዢ ማለት ነው። አሁን ወደ 30 ሚሊዮን ከፍ አድርገነዋል። ቀጣይ እቅዳችን አሁን ማሽኑን በተሻለ መልኩ ጥሩ ካፓሲቲ ያለው ማሽን እንደገና ደግሞ በፍጥነትም በብዛትም በጥራትም ይመጥናል የምንለውን ማሽን ወደዚህ ሀገር አስገብተን የተሻለ ስራ መስራት ነው የምንፈልገው። ከዚህም በተሻለ መልኩ ደግሞ ሌላዎችንም ቴራዞን ተብሎኬት በስተጀርባ ቱቦ የኮንክሪት ፖሎች ምናምን የማምረት እቅድ አለን። ልክ እንደ ኤምኤፍ ብሎኬት ፋብሪካ ሁሉ በርካቶች የልማት ባንክ የሊዝ ፋይናንሲንግ አገልግሎት በመጠቀም ውጤታማ እየሆኑ ነው። ባንኩ አገልግሎቱን አሁንም በስፋት እየሰጠ ሲሆን የሊዝ ፋይናንሲንግ አገልግሎት ከነበረበት 2 ቢሊዮን ብር ወደ 11 ቢሊዮን ብር ከፍ ማድረግ መቻሉም ይታወሳል።